ሰላም ውድ ዩቱብ ቻናል ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ የሚጣፍጥ ሩዝ በድንች አሰራር ነው ይዤላችሁ የመጣሁት። አብዛኛው የምንጠቀማቸው ነገሮች ቤት ውስጥ ብዙ ጊዜ የሚኖሩን ሁሌ የምንጠቀማቸውን ግብአቶች በመጠቀም ነው። እናንተም ወዳችሁት ቤታችሁ ሰርታችሁ እንደምትበሉ ተስፋ እያደረግኩ ወደ አሰራሩ እንሄዳለን። እሺ፣ በመጀመሪያ የምናደርገው ድስታችንን እንጥዳለን። ከዛ ሩዝ የምንቀቅልበት ውሃ እናደርጋለን። ከዛ ውሃችን ላይ ሻይ ቅመም እንጨምራለን። ቀረፋ፣ ሂል፣ ቁርንፉድ፣ ከዛ ዘይት እንጨምራለን የተወሰነ ሩዙ እንዳይጠባበቅ በኋላ እንዳይጣበቅ። ከዛ ጨው እንጨምራለን። ከዛ በመቀጠል ሩዛችንን እናጥባለን። ሩዝ እኔ አጥቤ ለ30 ደቂቃ ምናምን ዘፈዝፋለሁ ከመቀቀሌ በፊት። ቶሎ የሚቦካ ቶሎ የሚበስል ከሆነ ባዘፈዝፉት ቆንጆ ነው። በስመቲ ምናምን ከሆነ ግን ቢዘፈዘፍ አሪፍ ነው። ከዛ እንዲህ ሩዛችንን በደንብ ካጠብን በኋላ እንደዚህ እናጣራዋለን። ከዛ ውሃችን ሲንተከተክ ሩዛችንን እንጨምራለን። ሩዛችንን ከጨመርን በኋላ እናዋህደዋለን ከቅመሙ ከዘይቱ ጋር። ከዛ በኋላ ሞቅ ያለ እሳት ነው የሚያስፈልገው አሁን። ከዛ በኋላ ትንሽ እስኪንተከተክ እንጠብቀዋለን። ከዛ እንደዚህ መጠጥ ማድረግ ሲጀምር አነስተኛ ሙቀት ላይ እናደርገዋለን። ከዛ እንከድነዋለን ክዳኑን። ከዛ ውሃውን ምጥጥ አድርጎ እስኪበስል እንጠብቃለን። ከዛ ቀጥለን ሽንኩርታችንን እንከትፋለን። እንደዚህ ጎረድ ጎረድ አድርገን ከፍ ከፍ ያለ ሳይዝ። ከዛ ድንቻችንንም እንደዛው ተለቅ ተለቅ ባለ ሳይዝ እንከትፈዋለን። ያው እንደዚህ ሽንኩርትና ድንቻችንን ካዘጋጀን በኋላ መጥበሻችን ላይ ዘይት እንጨምራለን። ከዛ ዘይቱ ሞቅ ሲልልን ነጭ ሽንኩርትና ዝንጅብል የተከተፈ እንጨምራለን። ከዛ ከሙን፣ የከሙን ሲድ አለ፣ እሱን እንጨምራለን ለጣዕም አንድ ግማሽ ማንኪያ የሚሆን። ትንሽ ቀላ ሲልልን የከተፍነውን ድንች እንጨምራለን። ከዛ ድንቹን እንደዚህ እናገላብጠዋለን። ከዛ እንዲበስልልን ቶሎ ጨው አሁን ብንጨምር፣ የተወሰነ ጨው ቆንጆ ነው። ለምን ጨው ቶሎ የማብሰል ባህሪ ስላለው ድንቻችን ቶሎ እንዲደርስ ያደርግልናል። ከዛ እንከድነዋለን። ከድነን ትንሽ እስኪበስል እንጠብቃለን። ያው ከስሩ እንደዚህ ቀይ ሲሆን እየገለበጠን ቀይ ያልሆነውን ሳይድም በደንብ እንዲቀላ እናደርገዋለን። እዛ መልሰን እንከድነዋለን። እንደዚህ ድንቻችን ቀላ ካለ በኋላ ቀጥለን ያዘጋጀነውን ሽንኩርት ነው የምንጨምረው። ሽንኩርት በነጩም በቀይም ችግር የለውም። እኔ ቤት ውስጥ ያለው ይሄኛው ስለነበረ ነው። ማንኛውም ሽንኩርት መጠቀም ትችላላችሁ። ዋናው ነገር ግን በጣም ስትከትፉት ድቅቅ እንዳይል፣ በኋላ ይጠፋል ሲጠበስ። ከፍ ከፍ ያለ ሳይዝ መሆን አለበት። ሽንኩርቱን እንደዚህ በመሀል እንዲያገላበጥን ቀላ እስኪል እንጠብቃለን።
ነው። ሽንኩርቱም ጎልደን ብራውን እየሆነ ነው። እንደዚህ ቆንጆ ሆኖ ሲበስልልን ቀጥለን የምንጨምረው በርበሬ ነው። ትንሽ ግማሽ የሻይ ማንኪያ በርበሬ፣ ከዛ እርድ ትንሽ፣ እሱንም በጣም ትንሽ፣ ከዛ ቆንጆ በርበሬ ትንሽ ለጣዕም፣ ከዛ ጨው እንጨምራለን። ቅድም ድንቹን ለማብሰል የተወሰነ ስለጨመርን እሱን ታሳቢ በማድረግ የተወሰነ ጨው እንጨምራለን። ከዛ ይህንን አንድ ላይ እናዋህዳለን። በዚህ ጊዜ ሙቀቱ አነስተኛ መሆን አለበት። ከዛ እንከድነውና ትንሽ በርበሬውና እርዱ እንዲቁላላ እንጠብቃለን። ሽታው ራሱ በጣም ነው ደስ የሚለው። ነጭ ሽንኩርት ምናልባት ዝንጅብል ማትወዱ ሰዎች መተው ትችላላችሁ፣ ግን ቆንጆ ጣዕም ነው የሚሰጠው። ሌላው ደግሞ እንደዚህ በርበሬውንም እርዱንም ስንጨምር በጣም እንዳይበዛ፣ ምክንያቱም ወይ በጣም ቀይ ወይም በጣም ቢጫ እንዳያደርግብን፣ በቃ የተወሰነ ከለር እንዲሰጠን ብቻ ነው ትንሽ ትንሽ የምንጨምረው። እዛ መጨረሻ ላይ ስንጨርስ ድንቹ ከበሰለ በኋላ ቃሪያ ጣል ማድረግ እንችላለን። ቃሪያው እንዲበስል መጠበቅ የለብንም፣ ምክንያቱም ትንሽ ከበሰለ ወደ ማቃጠል ሶሱን እንዲያቃጥል ያደርግብናል። ስለዚህ ከከተትነው በኋላ አስከትለን የቀቀልነውን ሩዝ እንጨምራለን። ሩዛችንን እንደዚህ አንድ ላይ እናዋህደዋለን። እንደዚህ በደንብ ከቀላቀልነው በኋላ የምናቀርብበት ሳህን ላይ እናደርጋለን። ያው ሩዛችን እንደዚህ ቆንጆ ሆኖ ደርሶልናል። እንዳያችሁት ቀላል የሆነ አሰራር ነው። አብዛኛውን የተጠቀምናቸው ግብአቶች ብዙ ጊዜ ቤት ውስጥ የምንጠቀምበት ድንች፣ እርድ፣ በርበሬ፣ ሩዝ፣ ሽንኩርት፣ ሁሉም ቤት ውስጥ ብዙ ጊዜ የሚኖሩ ነገሮች ናቸው። እንደዚህ ቀየር አድርገን ደግሞ መብላት አሪፍ ይመስለኛል። ለምሳ እቃ በጣም ቆንጆ ነው። ቢቀዘቅዝ ራሱ ይበልጥ በጣም ነው የሚጣፍጠው በትኩሱም ቢበላ። እንዲሁም በጾም ወቅት ቆንጆ አማራጭ ነው ብዬ አስባለሁ። በቃ ስትበሉት የሆነ ሩዝ በስጋ እንደሰራችሁ አይነት ነው ፊልም የምታደርጉት። ብቻ ወዳችሁታል ብዬ ተስፋ አድርጋለሁ። እናንተም አስተያየታችሁን ጻፉልኝ፣ ቤታችሁ ሰርታችሁ ሞክሩት። ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ከወደዳችሁት ቪዲዮን ላይክ አድርጉ። በሌላ ስራ ቪዲዮ ደግሞ እስከምንገናኝ ቻው።